ጤና ይስጥልን ውድ ተመልካቾቻችን ከኢቢኤስ ቴሌቪዥን ሳምንታዊ የንጭት ፕሮግራማችን ተጀምሯል። ዛሬም እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁ። ካፈቆ ይታወላን መልሰላ ኢቢኤስ ቴሌቪዥን ሳምንታዊ የንጭት ፕሮግራማችን ለዛሬ በእንግድነት ይጋብዘላችሁ አዲስ እንግዳ ነው። ለአሜሪካም ለኢቢኤስም እንዲሁም ለእናንተም እንግዳችን እንኳን ደህና መጣ ኮሜዲያን በረከት በቀለ ወይንም ፍልፍሉ። እንኳን ዌልካም። ሰላም ነህ ወይ? አለሁልሽ። እንዴት ነሽ ትግስቴ? አለሁ። አሜሪካ እንዴት አገኘው? ያው ቁጭ ብላን ያገኘዋት። ቁጭ እንደጠበቅካት? አዎ፣ በጣም ጥሩ ሀገር ነች። ዛሬ አንተ ብቻ አይደለህም የመጣው፣ ቤተሰቦችም እንግዶች ናቸው። አዎ። እኔ አይደለሁም ተመልካቹ እዚህ ጋር እንዲያውቁት የሚገባው፣ እኔ አይደለሁም እዚህ ጋር ፎቶን ያስቀመጥኩት ራሱ ነው። ራሴ ነኝ። ለምንድን ነው ያስቀመጥከው? ያው ባለቤቴና ልጄ ናቸው። ወደዚህ ስመጣ አብረን ካልመጣም ብሎኝ ነበር። እሺ። መጓጓዣ ውድ ስለሆነ ይኸው አሁን በዚህ መጥቷል። ሄደናል ብለው ለማውራት ያመቻል። ዘንድሮ ልጅ ደግሞ ባህሪውን ታውቂያለሽ አይደል? ስለዚህ አሜሪካ ደርሰን መተናለሁ የሚሉት እነሱም። የዘንድሮ ልጅ ያው እንደምታውቂው አስቸጋሪ ነው። የድሮ ልጅ በእኛ ሰዓት የእናቱን ጡት ጠብቶ ነው የሚያድገው። እሺ። ያሁን ልጅ አባቱን ኪስ ነው የሚጠባው። እሬት አንቀባው ኪሳችንን። ስለዚህ ሄደ ነበር ከተብለሽ ታስረጃዋለሽ። ለዛ ነው ያመጣው። በጣም ለማንኛውም ዛሬ ከተመልካቾች ጋር አሁን ብዙ እንስቃለን፣ እንጫወታለን። እንኳን ወደ ንጭት ፕሮግራም በሰላም መጣ። ኢቢኤስ የዛሬ አመቱን ሲያከብር ከተወሰኑ ወራቶች በፊት የተመሰረተበትን አመት ሲያከብር እዛ ኢትዮጵያ ሆነ ካስተያየት ሰጥተህ ነበር፣ ታስታውሳለህ? አዎ አስታውሳለሁ። ቃል የገባሁን ይዘህ መጥተሃል? ያው እዚህ ሀገር እንግዲህ እንደ ሀገሩ ይለያያል። ኪሴ ማጥለያ ሆነ እንዴ? ያው እዛ 20 ሳንቲም ነበር ያልኩት ቃል የገባው። አዎ እዚህ በዶላር ብሎናልና 1 ዶላር ሰጠህም ማለት ነው። አዎ ኢቢኤስ ይቋቋምበት፣ ተቋቋምበት። በጣም እናመሰግናለን። ከላው ላይ የፈለጋችሁትን የጎድን አጥንት ምንም እያዘዛችሁ በጣም አመሰግናለሁ። ለማንኛውም አመታችን ስናከብር በጣም እንደምትወደን ነግረህን ኢቢኤሶችን 20 ሳንቲም ልስጣቸው ብለህ ነበረ። እንግዲህ መውደድን ልትገልጽ እንደመጣ ስንት ሳምንት ሆነ ከአሜሪካ ከገባ? አዎ ሳምንት ሆነኝ እንደመጣ። በቀጥታ ወደ ኢቢኤስ ስለመጣ በጣም ደስ ብሎናል። እኔም እናንተን እየጠበቅኩ ነበር፣ ስላገኘኋችሁ ደስ ብሎኛል። ምን ተሰማ ግን አሜሪካ ስትመጣ? ብርድ። ከኢትዮጵያ ስትነሳ? ከዛ ስነሳ ያው እንደጠበቅኩት አልነበረም። ያው ፕሌን ላይም ብዙ ነገሮች እየገጠሙኝ ነበር እና አስቸጋሪ ነበር። ብቻ የመጀመሪያ ጉዞ ነው። ፍልፍሉ ከኢትዮጵያ ወጥቶ አያውቅም ነበር የተባለው እውነት ነው አይደል? አዎ እንደ ሴም ካርድ ከሀገር ወጥቼ ሰርቼ አላውቅም። ዋሊያ በይ ኢትዮጵያና አካባቢ ክፍለ ሀገር ምናምን ትዞሩ ነበር አውቃለሁ። ለመጀመሪያ ሲሳካል ደግሞ አሜሪካ ሆነ፣ በጣም ደስ ይላል። ይሄ ትልቅ እድል ነው አይደል? አዎ ከመጨረሻው ወደ መጀመሪያው ሄድኩ። ስለዚህ አሁን ከዚህ በኋላ ብዙ ሀገሮች ይጠብቀዋል። አዎ ይጠብቁኛል። ካሁን በኋላማ ያው ካሰሬ ከሸዋ ኢንተርቴንመንት ጋር ብዙ አውርተናል። ብዙ ሀገሮች እዚያ አሜሪካ ብዙ ትዞራለህ? አረ ቤት ለቤት እምሰራለሁ፣ ገና ቤት ለቤትም ነው የምሰራው። እስኪ አንተ ስለ አንተ ብዙ ሰው የሚያውቀው በተለያዩ ቪዲዮዎችህ ነው። የምትሰራቸው ቀል ለየት ይላሉ። እኛ ሀገር በእርግጥ እጅግ በርካታ ኮሜዲያኖች አሉ፣ ሁሉም የየራሳቸው ስታይል አለ። ያንተ ስታይል ደግሞ ለየት ይላል። ካልተሳሳትኩ ታርመኛለህ፣ ብዙ ጊዜ የምትጫወተው የጅልን ገጸ ባህሪ ነው አይደለ? የጅልና በዝቅተኛ ኑሮ ላይ ያለን ሰው ወይንም የጅል የሆነ ተፈጥሮ ያለውን ሰው ነው ተላብሰ የምትጫወተው። ና እስኪ ስለ አስተዳደግ ጀምረ አውራኝ። የምን ሰፈር ልጅ ነክ? አስተዳደጌ ያው እነንተና ሰፈር ነኝ። ቺቺኒያ ይባላል። ወደ 22 ቺቺኒያ ሰፈር ልጅ ነክ? አዎ እዚህ ያሉ መጠጥ ቤቶች ናቸው ኮትኩት ያሳደጉ። እሺ። የዛ ሰፈር ልጅ ነው? እዛ ሰፈር ነው ተወልጄ ያደግኩት። ብዙ ቺቺኒያ ስለ ቺቺኒያ መጽሐፍቶች ሁሉ እንደተጻፉ አውቃለሁ። ለየት ያለ ሰፈር ነው። እንዴት ነበር እስቲ አስተዳደግህን ምናምን ንገረኝ። አስተዳደጌ ያው ባንቀልባ ነበር። ተዘልቀው ተዝዬ ነው ያደግኩት። ያው ወደዚህ እድልም ሲመራኝ ይሆናል። ያው ኑሮሽ ራሱ እዛ አካባቢ በጣም ያስቅ ነበር። እኔ ከትንሽነቴ ይመስለኛል እንትን ስል እኔ አሁን አስተዳደጌ ያው እንደ ማንኛውም ከዳ ቤተሰብ ነው ተወልጄ ያደግኩት። ግን ከእድገቴ አያቴ ነች ያሳደገችኝ። የማረሰው አንድ ልጅ ሆኜ 3 አመት ሆኜ የበርሜል ታውቂያለሽ? የዱቄት በርሜል ነበር አሉ ይንጓዳ እና ቋንጣ ተሰቅሎ
ከዛ ነው ሆዴ ራሱ የጀመረኝ እና ቋንጣ ለሰቀል ላወርድ በርሜል እና በርሜል ዳር ረግጬ እንዲህ ብዬ ላነሳስል ላነሳስል ዱቄት ውስጥ ገባሁ እና ቀበሌ ምናምን አመልክቶ ነበር ስፈልግ ማታ ስጮታ ያስኩኝ እዛው ዱቄት የምርህን ምታወራኝ ይቀልድ ነው ሲከፈለኝ ነው የምቀልደው ትግስት ነገር ነው እና እድገትሽ እንደ ማንኛውም ሰው ነው እንደ ማንኛውም ኢትዮጵያዊ አድግ ያለሁ ያው እዛ ሰፈር ነው ያደግከው ትምህርት ቤት የት ነው የሄድከው ትምህርት ቤት መጀመሪያ የኔታ ጋር ነበርኩኝ የልማ ቄስ ትምህርት ቤት በርካታ የኔታዎች አሉ ኢትዮጵያ ውስጥ የልማ የልማ ይባላል እኛ ሰፈር የኔታ ብቻ ሳይሆን እሜታም ነበረች ሴትም አስተማሪ ነበረች ቄስ የበሽሮብ ቃ በሽሮይን ምናምን ይዤ ነበር የተማርኩት እና ያው ከዛ ከፍስል ምስራቅ ድል ወይም መካነ ኢየሱስ ትምህርት ቤት ነው የተማርኩት እና ከአንድ እስከ ስምንት እዛ ስማር ሁሌ አንዳንደኛ ነው የምወጣው በምን ስንለቀቅ አንዳንደኛ ነበር የምወጣው ሁሌ ማንንም ጠይቄ ካላለች እናቴ ትሙት እውነቴ እኔ መስራት አልቻለሁ እየጠጣሽ ተጫወቺ ውሃ ያጫውታል እኮ እንዴት ነው መስራት የምችለው እንዴት ትክክል መልስ አይደል እንዴ የሰጠሁት ትክክል አይደል እንዴ መልሴ ትክክል እኮ ነው መልሴ ማንንም ጠይቄ እኔ ከትምህርት ቤት ዱላ ነው ያተረፍኩት እውቀት አይደለም ሁሉም ሲቀጠቅጠኝ ወይ ጉዴ ፈላ በማርጃና ቦታ አልሆንም ነበር እንዴ ሰው መሳቂያ ሆን ነበር ፍልፍሉ ግን ባደክበት ሰፈር አካባቢ ከህፃንነትህ መቼም ተሰጠው ይኖራል ብዬ ገምታለሁ እንደዚህ የማሳቅ ተሰጠው ማለት ነው እንደዚህ ትሞክር ነበር ሰፈር ውስጥ ፋሚሊ ውስጥ ያው ከቤተሰብ ውስጥ የምትይው ያው እኔ አያቴ ነች ሞዴል ብዬሽ ወንድምና እህት አልነበረ ወንድምና እህቶች አሉኝ ግን አንተ ለብቻ ያደከው አያቴ ጋር እኔ አያቴ ጋር ነው ያደኩት እሺ ለዛ ነው እና ያው ከዛ ይመስለኛል አያቴ ናት ሞዴል ስትለኝ አያቴም የማሳቅ ተሰጧላችሁ በጣም እንዴት አይነት በጣም በጣም ነው የምታስቀው አያቴ እኔ ከሷ ነው ብዙ ነገር የወረስኩት እንዶ በተለየ መልኩ ግን ሰፈር ውስጥ ያየኸው ወይንም በቃ እንደዚህ የተለየ ነገር ያሳደረብ ሰው አለ እንዴት ያሳደረብ ማለት እንደዚህ ወደ ቀልድ ወደ ኮሚክነቱ እንድትገባ ያገባ አዎ በትምህርት ቤት መምህራኖች እና ደግሞ በዚህ ሰፈር ውስጥ ከፍ ካልኩ በኋላ በዚህ በቀበሌ በማህበር ምናምን እንትን ስንል እሱ ወደዚህ እንድገባ አርጎኛል የሰው መሳቂያ እንደሆነ አርጎኛል መቼ ነው ጥርስ የተሸረፈው እሱ ልጆኝ ነው ስንት ዓመት ልጁ ነህ እድሜን እንኳን እኔም ቤተሰብ እድሜ ራሱ እኔን ጠይቆኛል እድሜ ስንት ነው ብሎ እድሜ ጠይቆኛል ትንሽ ሆኜ ነው ጎረቤቴ ቴዲ የሚባለው ልጅ አለ ከእሱ ጋር በእርኖስ እያሸን በግንባር እንጋጫለን እና ያው ድድብናችንን ልናስፋፋ ነው በዛ ጊዜ ለምን ትይዋለሽ እና ሙሉን በቃ ራሱን ያመመው ሙሉን እንዲያጸዳ ነበር እና በዚህ ደደባናት እየሄድኩ ስከተክተው ሽል ሲለኝ ከአየር ላይ ሉፍታን ዘውንኩኝ ጥቁር ድንጋይ ላይ ከዛ ጥርስ ወለቀ ግማሽ ነበረች እድሜህን አታስታውሰውም በወቅቱ ምን ያህል አካባቢ ትሆን ነበር ትንሽ ወደ 8 ዓመት ምናምን እሺ እንደዚህ ይሆን ነበር ተሰበረች እና እኔም ማለቅሰው ለጥርሴ መሰበር ሳይሆን እማዬ ትቆጣኛለች የታረከው ብላኝ በዬ ስንፈልግ ሽራፊው ጠፋ ልካልጅ ውስጥ ተሰንቅሮ ነበር ቀጭ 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 ይል ነበር ከዛም አንዳት ቆጣኝ በማስቴሽ በምን ሞከር ነው ልናጠብቀው አልተሳካም እኔ አንቁም ነገር እያወራ እንደሆነ ጫት አልገባኝም የምሬን ነው የማወራሽ እና አልተሳካም ከዛ አንድ ቀንም እንዲወደኩ የወላቀው እንጂ ቀር በቃ ወለቀ ግን አስተዋጽኦ እኮ አድርጎልሃል ሸራፋ መሆን ራሱ እንዴት በቃ ሰዎች እንዲህ ሲያዩ እንዲስቁ እድል ከፍቷል ማለት ነው ኧረ የእኔ ፍንጭት ነው የአሁን ያንቺ ፍንጭት ነው አይደል የኔም ያው ፍንጭት ነው ላለው ሰው ግን ግጭት ነው እያለ አስቸገረኝ በርካታ ዓመታት ላይ እምልህ በቪዲዮ በምን እየሰራ እንደ ሌሎቹ ኮሜዲያኖች ጎልተ ለመውጣት እድሉን አላገኘህም ነበር ብዬ ገምታለሁ ግን ትሰራ ነበር ትንንሽ ስቴጆች ላይ እንዲሁም ደግሞ የቪዲዮ ክሊፖች ላይ ለምንድን ነበረ እንደ ሌሎቹ ኮሜዲያኖች በተለያዩ ትልልቅ መድረኮች ምናምን ለረጅም ዓመታት ያልሰራ ይህን ስራ ከጀመርኩ በኋላ
እንደሚመስለኝ በመጀመሪያው ካሴት ነው የወጣው የመሰለኝ ትዝታና ጨዋታ በሚባለው። ከዛ በኋላ ለትንሽ ጊዜ ወደ መድረኮች እጃላውቅም ነበር። ለምን እንደሆነ በቃ እኔ አቅሜ የቪዲዮ ላይ ምናምን ነበር የሚመስለኝ መጀመሪያ ላይ። ከዛ በኋላ ግን እጅግ ብዙ መድረኮችን ሰርቻለሁ። ብዙ መድረኮችን ኮሜዲያኖች ነበሩ። አንተ ገና ታዋቂ ባልነበርክበት ዘመን እነ ከበበው ወንዱ ሌሎች ኮሜዲያኖች ታዋቂ ነበሩ። ትመለከታለህ እነሱ? አዎ መለከታለሁ። ትንሽ እንደ ዘፈን አይደለም አይደል የኮሜዲ ህይወት? ከባድ ነው። በጣም ከበድ ይላል። አዎ ሰው ማሳቅ ከባድ ነው። በተለይ ምስራቅ አፍሪካ ላይ ማሳቅ ከባድ ነው። ለምንድን ነው? አዎ ችግሩን መቆስቆስ ይሻልሻል። ችግርሽን ከቆሰቆሱት ታለቅሻለሽ። ለዛ ነው አንተም ብዙ ጊዜ የምትሰራቸውን ቀልዶች ስመለከት ሞር የሚያደሉት ወደ ዝቅተኛውን ቤተሰብ፣ ዝቅተኛውን ኑሮ ሰቱን ችግሩን ነው። ያው እኔ እንደኔ አስተሳሰብ ቀልድ የሚፈጠረው ከሀዘን ሲብስ ነው። አሁን ለምሳሌ እንደዚህ የቻርሊን አንድ ሾው ምናምን እንደዚህ ሙቪ ካየሽ የሆነ ልጅ ተጥሎ አየ፣ ያንን ልጅ ለመጣል የሚያደርገው ነገር ያስቅሻል አይደል? የማያውቀውን ልጅ ነው በር ላይ አምጥተው ጣሉለት እሱን ለመጣል። ከሚያሳዝን ነገር ሲያልፍ ነው ቀልድ የሚፈጠረው። ስለዚህ አንተም እንደዛ በማሰብ ነው መሰለኝ። ለማንኛውም እስቲ ለተመልካቾች አንድ ከሰራቸው ስራዎች አንዱን እንጋብዝና ተመልሰን ደግሞ እናወራለን። እሺ የትኛውን እንጋብዝ? አንቺ መረጥሽውን ጋብዥልኝ። ጥሩ እንግዲህ ተመልካቾቻችን ከፍልፍሉ ስራዎች አንዱን እንጋብዛችሁና ተመልሰን ወደ ጨዋታችን እንቀጥላለን። አብራችሁን ቆዩ።
ሰው መጀመር መናገር የትኛው ትቼ ትውብትም ወንደር ከተማ ማአንሶ ባታልክም ማስቆ ሰቶ ይኸው ልፌ መሳፍ የምን ሌላ ነገር እንውረድ ስሰ አገርናው ጀማልፌ ወተኳራ ታሪኩንም ሰቶ ውስጥ ማለት ኖራ እስቲ ሁላችሁ ወጃችሁን ወደ ላይ አንዴ ከፋድብ በደም ለን እንዲታ ከጎንደር ከተማ ዜማ ፈለቀ ህዝቡም ተደሰተ አገሩም ደመቀ ጎንደር ባሙዚቃ በደም ተደነቀ Go, go, go.